የት ሄዳለሁ ብለሽ ነው የመጣሽው? ሚካኤል ከሰው ካየኝ ብዬ ነጠላ ሸፍኜ የት ሄጃለሽ? ሰው ካየኝ ብለሽ ሚካኤል ወይ የት ነው የምትሄጂው ሲሉሽ ሚካኤል ለማለት ነው የመጣሽው? ሳትፈልግ ነው የመጣው? እሷ ይዛ መጣ ዝም ብላ ሚካኤል ሄዳለሁ ብላ ሰንቴ ከመሆን እኮ ብሞት ይሻለኛል ነበር ምለው። አንቺ ምታከራዩ ቤት አለሽ እንዴ? ሱቃለሽ የት ነው? የሱቅ ፒያሳ ደሩ ማለት ያ? አዎ ሱቃናት ፒያሳ። እሱን እንኳን አታይም ዞር ብላ ሄዳ ክራን ተቀብላ ነው የምትመጣው። ጴንጤ እንትን ይልሻል ያስጠላሻል? አዎ አልበላም፣ ጭራሽ አልበላም። አብረሽም አትበይም? ምን አረካት አንተ? ምን ያላረኩ አይደል? ይዳናል። አዎ ፊት ላይ እሳት ነው። ምንድን ነው ያረካት? ሳትፈልግ ነው የመጣው። እሷ ይዛ መጣ ዝም ብላ ሚካኤል ሄዳለሁ ብላ አሳባ ነው የመጣቸው። አንተ ግን ምን አረካት? እሷን ኑሮዋን ልጆቿን ኑሮዋን ሁሉ በታተንከው። በምንድን ነው የበታተንከው? በድግምት ሱቃላት ፒያሳ። እሱን እንኳን አታይም ዞር ብላ ሄዳ ክራን ተቀብላ ነው የምትመጣው። ቤቱን አታይም ጭራሽ፣ አትሄድም ወደዛ ዞር። አሀ ተዘግቷል፣ እዛ የተሰራ ስራ አለ። ስለዚህ አሁን አንከራታሽ ነው አንተ? እየተንከራተተቻው ኦኬ። ዛሬ እኮ አሁን ሰዓት ሚካኤል ሄዳሉ ብላ ነው የመጣችው ግን ዛሬ ሳልፈታ በናዝሬቱ ጌታ በኢየሱስ ስም ዛሬ ሳልፈታ ሰዓት አልቋል። አሁን ያንተ ሰዓት አለቀ። አሁን አለው ጭንገፋም ፍሪ ነጻ፣ በኢየሱስ ስም ነጻ። ክብር ለኢየሱስ ይሁን። ጠላታችሁ እንደዚህ ተመቷል። ይህ የእግዚአብሔር ጣት ነው ተመቷል። የፍርድ ጣት ነው ተመቷል። እስኪ አንድ ሰው አሜን ይበላ። ታንክ ዩ ታንክ ዩ። ተነሽ እቴ ሰይ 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 እቴ። አዎ ማን ነው ስምሽ? የሻረክ እንኳን ደህና መጣሽ። ከየት ሰፈር ነው የመጣሽው? የሻረክ ከስድስት ኪሎ ስድስት ኪሎ የት ሄዳለሁ ብለሽ ነው የመጣሽው? ሚካኤል የኔ መጣሁት። ለማን ነው እንደዚህ ያልሽው? በቃ ከሰው ካየኝ ብዬ ነጠላ ሸፍኜ የት ሄጃለሽ? ሰው ካየኝ ብለሽ ሚካኤል ወይ ሰው ካየኝ የት ነው የምትሄጂው ሲሉሽ ሚካኤል ለማለት ነው የመጣሽው። ግን አንቺ በልብሽ እዚህ የሆነ መፈታት እንዳለ አምነሻል። እፈታለሁ ብለሻል። እፈታለሁ ቤንቴ ከመሆን እኮ ብሞት ይሻለኛል ነበር ምለው። አንቺ ምን ነበር የምትለው እሷ? ምን ነበር የምትለው? አሁን እኔ ያለችው ጴንጤዎቹ አትሞችም። ምን እዳ አለብሽ አንቺ? ምን እዳ አለብሽ? ተነሺ የሻረክ ተነሺ ተነሺ ተነሺ። ጴንጤ እንትን ይልሻል ያስጠላሻል? አልበላም ጭራሽ አልበላም። አብረሽም አትበይም? አልበላም አብረሽ ስሙ ዝም ብላችሁ አብረሽ አትበይም። ምግብም አብረሽ አትበይም? አልበላም ብያው አልበላም ነው ምለው። በቃ ቤት ብበላ እንኳን አለ ፒያሳ ነበር መጀመሪያ ቤቴ። ቤትሽ? አዎ። ከዛ ጴንጤ ካየሽ እንብላ ካሉሽ ከእሱ ጋር አትበይም? በፍጹም። ምክንያቱም ጴንጤ ትጠያለሽ። ግን እንዴት ሀሳብሽን ቀየርሽና ሚካኤል እሄዳለሁ ብለሽ እንደ ኒቆዲሞስ ማለት ነው ተሸፋፍኖ መምህር ሆይ አንተ የምታደርገውን ከላይ ካልተሰጠው ወይም ከላይ ካልተላቀ በስተቀር የሚያደርግ የለም፣ መምህር ሆነ ከእግዚአብሔር ተልከ እንደመጣ አውቄያለሁ ብሎ ኒቆዲሞስ ተሸፋፍኖ በሌሊት ቀስ ብሎ ወደ ኢየሱስ መጣ። ይኸው በየሻረግ ውስጥ የሻረግ እንዴት ግን አንቺ ቀስ ብለሽ ወደዚህ ተከልለሽም ቢሆን ለመምጣት ያስገድድሽ ነገር ምንድን ነው? ያለው ቻና ላይ ያለው ግን ከትናንት ወዲያ ነው ያንተን ቻና ላይ ያየሁት። እሺ ከትናንት ወዲያ ገና አየሽ? ከትናንት ወዲያ ነው ያየሁት። ከዛ በፊት ግን ሌላ ታይ ነበር?
አዎ ያለው ይሄ የኛን ግን ካየሽ ስንት ጊዜሽ ነው ተትናንት ወዲያ ሁለት ከሁለት ቀን ከአንድ ቀን በፊት ከዛ ያኛውን ያየሽ ነበር ብዙ ግድ ለመሄድም ብዙ አልወሰንሽም ያኔ ሮብ ለተሄዳለው ብዬ መጣለው አልኩና አሃ እሺ ከዛ በህልሜ እንደዚህ ድንኳን ተጥሎ ሰዎች ተሰብስበዋልና ትንሽ የ15 አመት ልጅ አለኝ እሱም በህልሜ ጸጉሩ ሊቆረጥ ይመስለኛልና ብድግ ብዬ ልወጣ ስል እንዳትወጪ ልጅሽን አንድ ነገር ቢሆንብሽ ስትለኛለች ስትለይ እንዴ በስመ አብ ሰይጣን አልኩና መልሼ እዛው ላይ ቁጭ አልኩና ከዛ ለመጣዋት ለመጣ ሳስብ አመመኝ ሆዴን አመመኝ አስቀመጠኝ አሁን በቃ ልቅር ዛሬ አልሄድም አልኩና በቃ ያንተን ቻናል ሳይ አይ ዛሬማ መሄድ አለብኝ ብዬ ወሰንኩ ወስኜ ተነስቼ ለሊት ነው በቃ ወጣው ጧት ነው የመጣው ተዚህ በጣም ከዛ ቀስ ብለሽ መጣሽ ዛሬማ መሄድ አለብኝ እንግዲህ አንቺ በልብሽ ብትጠይም እዚህ ግን በመምጣትሽ ምንም ይሆን ነገር ያለ መሰለሽ በቃ እንደምድናወኩኝ ታስረው አው ታስረው ያለው ልጆች እንደ ታስረሽ ታገልሽ በጣም ስም ይሆንልሽ ይሻረክ አንቺ ብቻ አይደለሽም ልጆችሽም ታስረዋል ቤትሽ ታስረዋል ምታከራዩ ቤት አለሽ እንዴ ሱቃለሽ የት ነው የሱቅ ፒያሳ ደሮ ማነቂያ ሄደሽ ኪራይ ተቀበለሽ ተመጫለሽ አላየውም ጭራሽ ልጁ የተከራየው ሌላ ቦታ ነው እኔ ወደዛ ላይውም ጭራሽ ቆይ እስቲ ልሄድልና የሆነ ነገር ይመልሰኝ ልክ በሩ ጋር ልደርሽ እስቲ አልሄድም ዞር አልልም በቃ አይዋ ዞር አልል ብለሽ አትሄጂም ብሩን ግን ይልኩልሻል ብሩን እጄ ተቀበለዋለሁ የተከራየው ሌላ ቦታ ነው ያለው እሱ ኦኬ መጋዘን ነው ያረገው ሌላ ቦታ ነው እሱን ብቻ ተቀብዬ ወደ ቤቴ ነው የሚሄደው ብሩን ተቀበለሽ ወደ ለመሄድ ስትሄጂ ይይዝሻል አዎ ያስጠላኛል ድግምት ነው አሁን ምንድን ነው መስራት የምትፈልጊው? እኔ በቃ አሁን እየሰራው ነው ሻይ ቡና ሰራለው 6 ኪሎ እሺ እና ዘጋውት በቃ አሁን ሁለት ወር ሆኖኛል አስጠልቶኝ ዝግትግት አርጌ ስራ መስራትም አስጠላሽ አስጠላኝና ቤት ቁጭ ብዬ እንደውም ቻናል ነው ማየው አሁንማ በቃ ቻናል ላይ ያለው ያኛው ስንት ነው የሚከራየው? ትንሽ ነው 2005 ወደዛ ማጥጂም አልሄድም አሁን ሂጂ እሺ ዛሬ ስትሄጂ እስቲ ሚሰማሽ ነገር ካለ ትነግሪኛለሽ ምንም የሚሰማ ነገር የለም ሄደሽ እንዴት ነው ሄበት ኦኬ ዚጋ እንዴት ነው ምናምን ብለሽ ነው የምትመጪው ሰምተሻል ሳምንት መተሽ ተመስክሪያለሽ ከላይሽ ላይ ተሰብሯል ይሻረክ አቤት ጴንጤዎቹ ጋር ያለው እነተኛ ጴንጤዎች ጋር ያለው ክርስቶስ አንቺን አሁን ከዚህ ከድግምት ነፃ ያወጣው የዓለም ሁሉ መዳኒት ነው አሜን አሜን ይሄ ኢየሱስ ክርስቶስ በጴንጤዎች ይታመናል አሜን እርሱ አዳኝ እንደሆነ አሜን ጴንጤ ማለት ባለ 50 በሆነ ቀን መንፈስ ቅዱስን ስለተቀበሉ የጴንጤ ቆስጤ ቀን ተባለ ስድብ አይደለም የሰማሽ ነው አሁን ብዙ እንዳንቺ ጴንጤ የሚጠሉ ሰዎች አሉ እኔ ልንገራችሁ ህያው እግዚአብሔር ምስክር ነው ትመጣላችሁ አሜን አሜን እውነቴን ነው እያየሁ ነው አሜን እንደ የሻረግ ትመጣላችሁ አሜን ለምን መሰላችሁ የምትመጡት እኔ ልታዩ አይደለም ክርስቶስ የዓለም ሁሉ መዳኒት እናንተ መዳን ያለም የምትሉት የዓለም መዳኒት እዚህ ሆኖ እናንተን ይጠራችኋል አሜን እውነት ትመጣለህ ትመጫለሽ አሜን ሁላችሁም ትመጣላችሁ አሜን ከዛ ላያችሁ ላይ ያለ ስራት ልክ እንደ የሻረግ ይፈታል አሜን የሻረግ አንቺ ሙሉ ሰው ነሽ አሜን ያዳነሽ ኢየሱስ ነው አሜን አሜን በልጁ በኢየሱስ ክርስቶስ ያመነ የዘላለም ህይወት አለው አሜን በመድር ደግሞ 100 እጥፍ ያፈራል አሜን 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 ሰይጣን ይሄ ሰዎች በተናገሩት ነገር ጭቃ ገብቶ ፈውስሽ ያለበት ወይም የምታዩ ሰዎች ፈውሳችሁ ያለበት ቦታ ላይ እንዳትሄዱ የከለከለው አጋንንት ነው ራሱ እንደ የሻረክ ወይ ተሸፋፍናችሁ ነው ወይ ተገላልጣችሁ ነው እዚህ ትፈታላችሁ አሜን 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 የሻረክ አሜን ምንም እንዳትሸፈኝ ይሄው እግዚአብሔር ምስክር ያዳነሽ ማን ነው ጌታ አወረው ላይ ይችላል የሚፈታው ኢየሱስ ብቻ ነው እግዚአብሔር ዘንጠሽ ጅሽን ክስሽ ከተሽ ያልሽ እየዘመርሽ ትሄጃለሽ አሜን ማን ያዳነሽ አሜን እግዚአብሔር ሃሌሉያ አሜን ይሄን ጌታ ትቀበያለሽ ወይስ አትቀበዩ ተቀበላለሁ በቃ እረፍ እረፉት እንግዲህ Oh, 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 oh
ኢየሱስ ጌታ ነው። ዓለም ሁሉ ገና ኢየሱስን ከመቀበል ውጭ ምርጫ መዳኛ ማን ነው? ማምለጫ ማን ነው? ኢየሱስ። መሸሻ ማን ነው? ኢየሱስ። መደበቂያ ማን ነው? ኢየሱስ። መፈወሻ ማን ነው? ኢየሱስ። ማን ነው? ኢየሱስ። ማን ደስ አለሽ? በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።